بصف سلسوانو بناجر سلسوانو باورا سلسوانو ستاين تبي ايدلهم نغير كن عندان دغزي دس يمايله نغير اني يالاو كنت عند منفس علي ميغرم دنقت تنسجي تامر يونه غتم نو بتليا يملكو نو يتكتاتلو اني ما عرفكو اياليو مسفن كسمين امريكا متچي يمسم بچاو انغدانين አያሌው መስፍን አንቀፋው ድምጻዊ እንኳን ደህና መጣህ ለማለት ወዳለሁኝ እንግዲህ ስለሆንክ ደስ ብሎኛል እንዴት አለህ ጋሽ አያሌው ደህና ነኝ እግዚአብሔር ይመስገን ስለ ሀገር ፍቅር ባነሳ ደስ ይለኛል ካንተ ጋር ስለ ኢትዮጵያ ስታስብ እንባ ይቀድማል ለሀገር ልዩ ፍቅር አለ ይሄ ከምን ይመነጫል ጋሽ እናትና አባቴ ኢትዮጵያውያን ናቸው አያት ቅድማያቶቼ ኢትዮጵያውያን ናቸው ለኢትዮጵያ መስዋዕት የከፈሉ በአንድነት ጉዳይ በዳር ድንበራችን ጉዳይ የማይከራከሩ ጥሩ የሚባሉ ኢትዮጵያውያን ነበሩና እኔም በዛ ተቀርጬ ነው ያደኩት በተለይ ኢትዮጵያ ደግሞ በልጅነቴ በፍቅር ያዘችኝ አጠመደችኝ ብዙ ህኝላታለሁ ብዙ ህኝባታለሁ ጥሪሽን አክብሮ አገሬ ፈጥኖ ለደረሰ አለሁልሽ ብሎ ከልቡ እንባላበሰ ክብሯን አስጠብቆ በፍቅር ለሆነላት ቤዛ ትውልዱ ይባረክ ወገኔ ለኔ ኢትዮጵያዊነት ራሴ ቀውስቴ ያለች ያልተወለደች ልጅ ነች ለኔ ሁልጊዜ አስባታለሁ ሁልጊዜ በጽፍ ስለሷ ነው በናገር ስለሷ ነው በአወራ ስለሷ ነው ኢትዮጵያ ትልቅ ሀገር የትልቅ ህዝብ ባለቤት ሀገር እኮ ማለት ህዝብ ነው ህዝብ ማለት ደግሞ ሀገር ነው ሀገር ከሌለ ህዝብ የለም ባዶ መሬት ደግሞ ዋጋ የለውም ያለ ህዝብ ልጆችሽ ስላለ እና ይበገሪ በክፉ ያየሽ ተባብረን ገርስሰን እናነ ክስሻለን ታሪክሽን አድሰን ኢትዮጵያ የማማ ውዲቷ ሀገሬ ክፉሽለ ልሁ መመካየው ገብሬ ጋሻ ያሌው መስፍን ሲባል ብዙ ጊዜ ስመለከት ያንተ ሙዚቃዎች ማህበረሰባዊ ሂስ ወይም ደግሞ አስተያየቶች በማህበረሰብ ውስጥ ያሉ የተለያዩ ጉዳዮችን ታነሳበታለህ ስለ ጉቦ ዘፍነሃል ስለ ይቅርታ ዘፍነሃል ስለ ሐሜት ስለ ወሬኛ ዘፍነሃል መነሻ ምንድነው ጋሻ ያለው እኔ የመጀመሪያ እንደነገርኩ ፍቅሬ ሀገሬና ህዝቤ ህዝቡ ላይ የሚፈጸሙትን ነገሮች የማይሆን ሳልፈራ አደርጋለሁ እሱንም በመጋፋቴ ብዙ መከራ ነው የደረሰብኝ ስለ ጉቦ መዘፍ ነው የነበረው ነው አሁን የባሰ ሆነ እንጂ ነበር እኮ ጉቦ ድሮ ጉቦ ስጠኝ ተብዬ አይደለም ጉቦ ነገር ግን አንዳንድ ጊዜ ደስ የማይልህ ነገር ታይዋለህ አይደለም ያንን መፈለግ ነው እኔ ደግሞ ቶሎ የሚገባኝ ሰው ነኝ እና በዛ ደግሞ አልደራደርም በምንም ተአምር አላጎበድድም ያልኩት ነው ማርበቃው ለለት ኩሮረ እጅ መንሻም የለኝ ተወኛ ለቃዬ የፈለገው ነገር ቅረት ይበል እንጂ አላጎበድድም እኔ አልልም በእጅ ስራዬ በነበረ የፖሊስ ሰራዊት ሙዚቃ ክፍል ነው ለራሴ የማልበቃሁ ለለት ኩሮሮዬ የእጅ መንሻም የለኝ ተወኛ ለቃዬ እኔ ሽሯሮብኝ አንጀቴ ታርቦ ለአንተ እጅ መንሻ እጅ መንሻ ብዬ ለአንተ አልሰጥም ጉቦ የፈለገው ነገር ቅረት ይበል እንጂ አላጎበድድም አልልህም በእጅ ሰርተህ በላብስ ኑር ነው ዋናው አላማ እኔም እኔንም ራሴንም ጭምር ነው ሰርቼ በላቢወዝ መኖር እንዳለብኝ የነገርኩት ለራሴ አንተም ሰርተ በላቢወዝ ኑር ሌላውም ሰርቶ በላቢወዝ ይኑር ማለት ነው ራሴ ማርበቃው ለለት ኩሮረ የእጅ መንሻም የለኝ ተወኛ ለቃዬ የፈለገው ነገር ቅረት ይበል እንጂ አላጎበድድም እኔ አልልም በእጅ ስትጽፍ መቼም የግጥም መነሻዎች ማህበረሰቡ ከንባብ ይቃኛል ግልጽ ነው እና ጋሻ ያሌው እነዚህን ግጥሞች ራስህ አስተውለህ ነው ወደ ብዕር ወደ ወረቀት ያኖርካቸው የሚገርምህ እኔ ያላወቅኩት አንድ መንፈስ አለኝ ያልተጠቀምኩበት የሚገርም ድንገት ተነስቼ ታምር የሆነ ግጥም ነው ምጽፍ እኔ ሺ ሰው ቢዋወራ እዚህ ሺ ሰው ቢንጫጫ ሬዲዮ ቢዘፍን ምንም አይሰማኝ እዚህ ላይ ግን ለአንድ ዘፈን ቢያንስ 10 ገጽ ነው ምጽፍ እይታ አለ በውስጥ ደግሞ የሚሰማ ስሜት አለ ጋሻ የለ እንደውም አንድ ሙዚቃህን ስሰማ ነበረ በነበረ የስራ ህይወት ውስጥ በዙሪያ ያሉ ሰዎች አስቸግረው ነበር አንድ ሙዚቃ አለ ትንሹ አንጎቻይ የሚለው ማለት ነው ትንሹ አንጎቻይ ላይ ብዙ አይንቨስቷል የሚል ይዘት አለውና ያጋጠመ ነገር ነበር ጋሻ ያለው በሁለት ቦታ ነው ነገሮቹ ያጋጠሙኝ አንዱ በሄራው ቲያትር ለሁለት ወር ነበርኩኝ እዛ ገጥሞኛል ሁለተኛ ፖሊስ ገባ ደሞ የነበረ የቅጥርና አከፋፈል የተሻለ ስለነበረ በጣም አስቸጋሪ ነበርና ያችኑ
لمالت نيتوت كم يدرس به نجر لليلهم يهون على البلد هذا جاي جوال بزي مكنيات دموز على إنكم كابي على متعمي قرنها بزي تنسى زرين مكبوي تينا ما يث على النبر لذي لذينه كموسيقى أوتشي ليت يالو تنسل هون أنا ويانا السانو قاشا يالو يه موسيقى يهو تنسل نانسا عندم انتاكساو نغر يتوقرام مساب عندنو كزادق موس لدبو باندم تنقرن يالا برقت بدا بحر ما دوكت شاقر كبوهالا بثلا يتلالك فيستيبالوش لا يتج عوات كبثن موسيقى أوتشي ملكات منبرا تقرأ بسابة عندنا قاشا ياليو من النامنا تشوفي تالاك ناتال ناشنا اني تالاك وني انت ستال ناشنا نيني يمس الرسكوت تقرأ بسابة انجدي كإيتوبيا بوليس سراويت أوركسترا بسلساس دستامة مرات كوت أوبهالا على ما يتكتر مسراتنا يراسين باند ما كوكوام نبرة اندبرتا اندقو بز متادر جنسو نبرج بسوار داتا ودا 47 شبر راوتشي كجابان اگر نرسيس نالوان ديانا ميبالو نبرو بساچو اما كاينت يه موزيكا مساري وناس مدقونا تمسرات بلاك لاين بان تقران بسا يه مجم مراس راچيني عدد رقنو من دنو كا عمبس اوتوبس يه توريستوش اوتوبس نبرو اسون تكرايشي ملاو ايتوبيان مزور نبرو راسين مستو كيتوبياس بكار يه زمناوي مساريان يه زمناوي اللبابس يه زمناوي عزفافن زمناوي دانس يهن لازو ما ساوك نبرو نابونت تلك سراسر تشالو بزي كما لو ايتوبيا حسبغار تغناني تشالو انداهونو አልነበረም የኔ ሙዚቃ ነበር በ12ቱም ግዛቶች የሚደመጠው تلك ክብርና ስም ሰጥቶ ይነበር ህዝብ بسمه موسيقى بيت نبر هون مدرس سوتش عيالي وقعد أبقى عين لما قطع طرية لما جناعية بس كم هون يدرس موسيقى بيت نبر سلسلة موسيقى بيت النورة ما قطع طرية نبر موسيقى من بدم بيستوعبك بس جيزي نبر بيس بعد لهين إنت بيجيلن قربت عم يجنك عيال بزوت أقفاهك بزون يتقفاهت إنت يتركون داره يوين لما جلس على تيارين بتلاقي يمل كنوا يتكتاتلون أنا ما لعرفكم يبجم مريم مات فيها سولة سومي بالو باندا قوكم النبر كاتو قرام مستابو هلا نسو هون هون الهادك يهادقن النا يدرق يطرق داتا نيوشون لمرد يزا باندو بونو عبال نينين ويمزقا مستاريهم كمالا قد لينينو بزيه انديت ناطفو تهازرنا ناظريت سرانة بره يهي هزبي مياقونا منقراو بزيه مويا سرانو ستلاون قساسة محمود حميد علامه شتي تامرات مولا ملكامو تبيچه نزهول يالوبت ناظريت يدنا لسرا 3500 وات لققوبت اني سزفن باند جي مايكروفون بيلاو جي ستاندو ماياز شلال ودالو يا مالت بوزيتيف نا نيجاتيف نو بيليتري لققوبت ايه كجلاي ودكه يبيتو مبرات تكاتله يا يي موسيقى مساريا بقولو نجد انت بولتهنيا درجه غزا قوينا يي موسيقى مساريا نغزاهلن تباله 950 شبر مولو موسيقى باند مساريا تواوال 250 شبر قبض سطوي يعني 250 شبر تقبيه قريون مساريو سيمتا يسطوي تنغاغره الموسيقى مساريو متى متو چانو موسيقى مساريو كذا بالي سيسطين تشكو يتدلز على درقو مال يتدلز شاك على قبلاچو بارتشيزرو على سويو اشي اون باند مساريو كمنورد سنت لاب اندافسس نايتا عبرن هدنزا تشكو نلوطلا يت تا دكتور سفر ما رافيا مهونو نادق يزوني تا دكتور سفر اسقبوني امطا تشكون انسنا متالا زوج بلالوي تشكون يعني تدلزجك ستو 2 ساعات مولو زاقوچ بيي يزب حلافيو نو من ياركنوال انديت من ياركنو ايتا لادلم علاوكم يا موسيقى مسارا غستو ينبر تشكو يتدلزجك سلهونا 700 شبر انا متالن بلو ستواچو يهو يطبقو نو تنبرككو نو يالقس تنبرككو وندمي يهكو معرفيا نو اقا غستو اندايطفاباچو امتتو زي اسكمطالو يالقسو كبيت يگباو اندي اندي يادرغو سلاداهيو بقا موسيقى بيتون بزي منجد تزگا مالو قال تزگا اگر لقي وطاو كذا بالا تملش يبطاو لنا موسيقى منم لا وطان الشلم بيي منجدو باندبر انت سنت يدكمكبت باندبر بهولت ورشتا سلازي سرا ملوت نبرب اتكلتنا فرافري علاقي اقاوچ مشيچ ادرك اهون بسمينه Chalawore, chalawore, garlami gara, nanna manare, ga
አሁንም ድረስ ሰው ፒያሳ ሲሄድ አያሌው መስፈንጋ አያሌው ጋር ነገረኝ ይላል ላንተ ምን አይነት ስሜት አለው ዝብርቅቅ ያለ ስሜት አለ ጋሽ ለኔ ትልቅ ጸጋ ነው እንጂ ህዝብና በእግዚአብሔር አማካኝነት ህዝብ የሰጠኝ ጸጋ ነው እኔ ለፍቼ ባመጣው ህዝቡ እኔን አክብሮ እኔን አፍቅሮ በስሜ ያለውን እኔንና የወንድሜ የማህሙድ አህመድ ሙዚቃ ቤትን በክብር ይዞን ነው ያለነው ይሄ ያንደ አገር እሴት ነው ለአገርህ መስራትህ ለአገርህ መድከምህ ለአገርህ መጣርህ ለአገርህ መታከትህ ለህዝብህ መቆምህ የሚሰጥህ ሽልማት ነው እና ይህ ሽልማት ለዘላለም እንደሚኖር እርግጠኛ ነኝ በህዝብ ይተማመናል እንደመጣህ ራሱ ይሄድክ ይመስለኛል እዛ አካባቢ ምን አየህ ምን ተሰማህ አያሌው ሙዚቃ ቤት አካባቢ ሲገኝ ምን ተሰማህ ችግሩ ዛሬ ነው የሄድኩት እሺ አልዋሽህምና እኔ አልችልም እኔ ባይህ ይመጣ በመንገዱ የሚያገኘኝ ሁሉንም ሰጥተህ አትችልም ግን ሁሉንም አቅፌ ስመዋለሁ ፍቅሬን እገልጻለሁ ድሮም እንዲሁ ነኝ ቆሽሽህም ብትመጣ ለእኔ ያው ነህ ለብሰህም ብትመጣ ለእኔ ያው ነህ እና ትልቅ ስሜት ነው የሚያጭርብህ ከምንም በላይ ግን ሀገርህ ክብርህ ነው እባክህ ሀገሬ ስለ ደቡብ አንድ እስቲ ንገረኝ አሜሪካን ሀገር ይመስለኛል ትላልቅ ፌስቲቫሎች ላይ ሙዚቃውን ስሰማ ነበር በጣም ደስ ይላል መድረክ ላይ ያለ ጉልበት ኃይል እጅግ በጣም የሚገርም ነው ለወጣቶችም ጭምር ትምህርት የሚሆን የመድረክ አያያዝ መድረክ ላይ ትዘላለህ ተሯሯጥክ ጭምር የምትጫወታቸው ሙዚቃዎችን እያየሁ ነበረ ደቡብ አንድ ነጋሻ እያለ አሜሪካን ሀገር ደግሞ ተዋውቀዋል አጋጣሚው እንዴት ነበረ የደቡብ አንድ መስራቹ የሚገኘው ቦስተን ነው ኢትዮጵያዊ ብርሃን መኮንን ይባላል አባቱ ደቡብ አንድ ዳኒ መኮንን ይባላል በሙሉ ግን ሌሎቹ ነጮች ናቸው ሶቻ ነው ኢትዮጵያዊ ሳክስፎኒስት ያየው ነበር እና ሙሉ ሁለት ሳክስፎን ተጫዋቾች አሉ ስላይ ትራፖን አለ ትራምፔት አለ ቤዝ ሊድ ጊታር አለ ቫዮሊን አለ ድራማ አለ እነዚህ ባንድ ጋር የተገናኘ ነው ሎስ አንጀለስ ነው ይሄ ሎስ አንጀለስ ወደ 6 ቦታ ነው የሰራነው 80 ሺህ ብር ሊከፍሉ ይነግር ነበር በነፃ ነው ይሄ የሰራው እዚህ ተጀመረ ስራው ያም ጊዜ አለፈ ያ ጊዜ ካለፈ በኋላ አሁን ሌላ ስራ መጣ የመጀመሪያው ስራችን በቦስተን እዛው ከተማ ውስጥ ያሉ ስቴቶች ውስጥ በቦስተን ስቴት እዛ ሰራን ከዛ በኋላ እንግዲህ ወደ አውሮፓ ነጮች ናቸው ስመለከት የኮንሰርቱ ላይ ታዳሚዎችና በጣም ገርሞኛል ወደ ኋላ መለስኩ መሰለኝና ቋንቋውን ለማያውቁት ግን ሙዚቃ የዓለም ቋንቋ ነው ብለው ለሚያደምጡት ነው ስትጫወት የነበረው እዚህ ላይ በፈረንጆቹ music is the universal language ይሉታል እውነት ነው በጣም የሚገርምህ እኮ sold out ሆኗል ትኬቱ ከውስጥ ካለው ውጭ ቆሞ በስፒከር የሚያዳምጠው ህዝብ ይበልጣል እዛ ቤት ውስጥ አሁን ሆላንድ 3750 ሰው ነው ውስጡ እኔ ኮሰለ ኢትዮጵያ ነው ዘፍነው አብሮኝ ይላል በቃ ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለህዝባችን ሰላም አብሮኝ ሰላም ይላል ተመልከት ኢትዮጵያን ወታደር ጀግናው ኢትዮጵያዊ የብርሃን ጓድ ይሰላ አብሮኝ ሪ በቃ ቻሎ ሆዴስ አብሮኝ መንፈሴን ወይኔ ምን ልጅነቴን ወደ ኋላ በመለስኩት አይ ጥሩ ነበርክ እኮ መድረክ ላይ ነው እሱ ብቻ ሳይሆን ብዙ መስራት ይቻላል አይ ትልቁ የሙዚቃ ባንተ የሙዚቃ ህይወት ውስጥ ትልቁ መድረክ ይመስለኛል አይደል ከሺ ካልተሳሳትኩኝ ትልቁ መድረክ ከዛ ብራሰልስ ነው የሰራ ነው ከዛ ፈረንሳይ ነው ከዛ በጣም ትልቅ በጣም ይገርማል መጥቶ ካንተ ጋር ፎቶግራፍ ለመነሳት ስራው ይሻል ነበር ሰልፍ እግዚአብሔር ምስክሬ ነው ሰልፍ አንድ 10 ሰው መሰል 500 600 ሰው ተሰልፏል ግማሹ ይስማሃል ፎቶግራፍ ለማነሳት አዎ ቪዲዮ ያነሳል ፎቶግራፍ ያነሳል
ድምጽ በጣም ስካሁን አልተቀየረም እንግዲህ በኢትዮጵያ ሙዚቃ ውስጥ ከተሳሳትኩ ታርመኛለ ከአምስት አስርት አመታት በላይ ከአምስት አመት በላይ ሆነሃል እኮ አይደል በሙዚቃው ብቻ በዚህ ጊዜ ውስጥ እኔ እንዲሁም ስትጫወት ስታወራኝ ድንገት ስታንጎራጉርም ድምጽ ያው ነው ከአመታት በፊት የሰማናቸው ከአምስት አመት በፊት የሰማናቸው ድምጽ አሁንም አለጋሽ ምንድን ነው ሚስጥሩ እንደውም ችግሬ ብዙ ዱላ ስላረፈበት አንጀቴ ችግር አለኝ እሱ ነው እንጂ እኔ አንደኛ ትልቁ ምክንያቱ ከእግዚአብሔር ጋር መሆን ነው እግዚአብሔርን መያዝ ነው እግዚአብሔርን አለመድፈር ነው በሁለተኛ ደረጃ የኪነ ጥበብ ሰው ከጠጣ ጫት ከበላ ሲጃራ ካጨሰ እነኚህ ሱሶች ለህይወቱ መቅሰፍት ናቸው እንኳን ለድምፁ ስለዚህ እኔ ወጣት ልጆችን አሁን መክረው ከዚህ እንዲወጡ ነው ከጫት ከሲጃራ ሱሰኛነት ከመጠጥ ሱሰኛነት ብዙ ሰዎችን ያፈዘዘ ነው ብዙ መስራት የሚችሉ ሰዎችን ባጭር ያስቀጨ ነውና እኔ አልጠጣም በህይወቴ መጠጥ አላቅም በህይወቴ ጫት በልቼ አላቅም በህይወቴ ሲጃራ አጭሼ ነው የሚባለው አጭሼ አላቅም ምንም አመል የለኝም ከውሃ በስተቀር ራሱ ጥሩ አርጎ እንደፈጠረኝ ጥሩ ሆኜ ነው ያለው በቃ ሌላው እንደነው በግሬ ሄዳለሁ እንገሳቀሳለሁ ይሄ ጃንክ ምግብ መብላት አልወድም ትንሽ ነገር ጥሩ ነገር ከመብዛቱ እኮ አይደለም ነገሩ ጥሬ ስጋ በ50 በልጅነቴ በ10 አመቴ የቀረ አምና ለፋሲካ ጥሬ ስጋ በላው ባለቤቴ ብቻዋን የበላች ስለተቸገረች ላባላት እንደው አዜውንም ለማጣቀስ አዎ በጣም እና አልበላም ጥሬ ስጋ ጥሬ ክትፎ እነዚህ ነገሮች የብዙ ነገር መምጫ ናቸው ጋሻያሉ እስቲ ስለ ባለቤት ንገረኝ ስለ ወይዘሮ ሄለን እና ስለ ልጆች አሜሪካም ይያለ ስደውል እኔ በጣም ይገርመኛል ቅርበታችሁ የትዳር ህይወታችሁ ለሌሎችም አስተማሪ ሊሆን ይችላል ብዬ አስባለሁኝ መተሳሰብ አስተውላለሁ መፋቀር አይቻለሁ እንደውም ብዙ ጊዜ ባለቤት አዩ ይያረሽ ነው መጣራ ወይዘሮ ሄለን እና ፍቅራችሁ በፍቅራችሁ ውስጥ ደግሞ የፈሩትን ልጆች ብናነሳ እግዚአብሔር ይመስገን ልጆች አሉን ልጆቻችን ግማሾቹ ቦስተን ነው የሚኖሩት አንድ ልጅ ብቻ ነው ዴንቨር ያለን ነው እዚህም ልጆች አሉ በአጠቃላይ ብዙ በመውለድ አይደለም ሰው ብዙ ወልዶ ላይኳን ይችላል ቁም ነገሩ ከመጀመሪያው የነበረው መከባበር እንዳለ ነው እኔና እሷ እኔም በልጅነቴ እሷም በልጅነቷ ባህር ዳር ከተማ ኮንሰርት ባቀረብኩበት ጊዜ ነው የተዋወቅነው ልጅ ነች በጣም አምጥታ ማስቲካ ጎረሰችኝ የዘፈን ክስቲ ማስቲካ ስታጎርስ ዘፈን ነው ወይስ አዲስ ማስቲካ ከፍታ አጎረሰችኝ በዛ ተለያየ የጊዜው አድናቆት እሱ ነበር እንዴ አይ ዶንት ኖ በዛ ተለያየን እና ኪሴ ከተልኩ በኋላ በኋላ ማልበላውት ያን እንደም ኪሴን አበላሸብኝ እና በጣም ቆይቶ 69 ዓመተ ምህረት ተገናኘን ያን ጊዜ ደግሞ እሷ አዲስ ሙሽራ ነች ሌላ ባላገጠ ግን በቃ ስንል እውቅያችን የበለጠ እየሰፋ መጣ እና ቆይተን እግዚአብሔር ይመስገን በ1979 ዓመተ ምህረት ተገናኘን ከ1979 ዓመተ ምህረት እስካሁን ያለው እድሜ 38 ዓመት ነው አብረንን በክፉም በደጉም በዚህ ጊዜ ውስጥ አልተጣላንም ማለት አይቻልም ግን አልተለያየንም መጣላት ቢኖርም የሚያለያየ አይደለም አዎ አንዳንድ ነገሮች በእውነት በትዳር ውስጥ እንከን አለ እንከኑን አንተ ልታጠፋው ይገባል እንጂ ማለያየህ መሆን የለበትም ስሟን ላላወቁ ወይዘሮ ሄለን አስፋው ድባለ ትባላለች እሷ አዩ ነው የምትልህ አዎ እኔ ልጄ ባወጣላት ስም ልጄ ነብዩ አያሌው በጻነቱ ባወጣው በዛ ነው የምጠራት ሄለን ብዬ ጠርቻት አላቅም እንዬ ነው የምላት አረ ሄለን የምላት ትንሽ ስንጨቃጨቅ ቆጣ ወይዘሮ ሄለን እባክዎት ይረፉ ፋቻም ያርፋል ከዛ በቃ አይ በጣም ደስ ይላል ዘፈንህላታል ካሻያሌ እንዴ ዘፈንላታል የትኛው ለምሳሌ አሁን አዲስ ነው እድሮ መለየትሽ ከፋ የሚል ነው እዚሁ ስቱዲዮ ውስጥ ይገኛል ፍቅርሽ ነው የልቤ ተስፋ ፍቅርሽ ነው የልቤ ተስፋ ዳሩ ምን ያደርጋል መለየትሽ ከፋ መለየት እንደ ሞት እንዲህ ካስቸገረ ባላውቅሽ ባታውቂኝ ይሻለን ነበር ፍቅርሽ ነው የልቤ ተስፋ ፍቅርሽ ነው የልቤ ተስፋ ዳሩ ምን ያደርጋል መለየትሽ ከፋ
ያን ግዲ ተራርቆ በነበረ ህይወት ላይ አዎ አሜሪካን በነበረችበት ጊዜ ነው ከአሜሪካ ተመልሳ ነው እንግዲህ እሺ አሁን እስቲኛው አዲስ እየሰራህላችሁ አዎ ተሰርቷል በጣም ልዩ ስራ ተሰርቷል ማናለኝ ያላንቺ ደግሞ ሚል ገና እየተሰራ ነው ያለው ሄለን ታድላለች አብዙ አላት ሄለንና ብዙ ሴት ኢትዮጵያውያን አዎ ምክንያቱም ለሷ ያልኩት ለሌላው ጭምር ነው የአዲስ አበባ ቆንጆ አሁን የአዲስ አበባ ቆንጆ አፍቅሬ አይደለም ግን ያገሬ ልጆች ከቆንጆ በላይ ናቸው እንደውም ወጣቹ ቁንጅና ውድድር ተወዳደሩ ይላል እኮ አይደለ ኖና ባለም የቁንጅና ውድድር ገብታችሁ ወይዘሪት ኢትዮጵያ መባል አለባችሁ ይላል አዎ በጣም ቆንጆ ለማሽሬ ሙዚቃ ነው ይሄንን ሙዚቃ እንጋብዘን ነው ምንሰናበተው እዚህ ሀገር አሁን የመጣው እንግዲህ ወደ ዘመድ ከማየት ባለፈ የጀማመርካቸው አዳዲስ ስራዎችም አሉ ወደ ስቱዲዮችም ጎራ ይያልክ እንደሆነ ሰምቻለሁኝ አልበም ነው የሚወጣው ከዚህ በኋላ ጋሼ አልበም ነው የሚወጣው አሁን በመጀመሪያ በአገሬ ላይ በኢትዮጵያ ላይ ሰላም ሊሆን ነው ወይ ፍቅር ሊሆን ነው ወይ ከዛል በሙ ይከተላል አው ለዚህ ይሄ ለመስራት ህዝቡም እርግጠኛ ነኝ እንደሚያግዘኝ እናንተም እንደምታግዙኝ ወጣቱም ንፉግ እንደማይሆን በዚህ ሰዓት እርግጠኛ ነኝ እቺና እንዲጣት መጠቆም እንደማይነፍገኝ አይ ካድርጉ አይ ሷረጭኩ እነተና አይ በጣም ደስ ይላል ማንኛው ያለው ባል በምን እንጠብቃለን እንግዲህ ጋሽ እዚህ የምትቆይበት ጊዜ ተሳካ በሙዚቃ ስራም ያሰብከውን የምታደርስበት እንዲሆን እመኝልሃለሁ በጣም ደስ ብሎኛል በጣም አጭር ጊዜ ላይ ነው የተገናኘነው አልበሙ ደግሞ ሲወጣ መልሽ እንደማገኝ ተስፋ አድርጋለሁ በጣም አመሰግናለሁ ጋሽ አያሌው በአጭር ጊዜ ተገናኝተን ለነበረን ጊዜ አመሰግናለሁ ሰላም ሆኑ ቸር ይጠመን ቸር ያገናኝ የአዲስ አበባ ቆንጆ በድምጻ ጀምረም የአዲስ አበባ ቆንጆ መግቢያ ከፍለዋል በነጻ ነው አሁን እዚህ አይደለህ እንዴ የአዲስ አበባ ቆንጆ እንከን የለለሽ ትሩ ኢትዮጵያዊ ይሄኛውን ሙዚቃን ጋብዛለን መሰንበቻ ይቀጥላል አድማጮቻችን አብራችሁ ነው